የእግዚአብሔርን መንግስት የማይወርሱ ሰዎች እነማን እንደሆኑ ሐዋርያው ቅዱስ ጳውሎስ ይናገራል። ወይስ ይላል ወይስ አመጸኞች የእግዚአብሔርን መንግስት እንዳይወርሱ አታውቁምን? አትሳቱ ይላል። ሴሰኞችም ቢሆኑ ሴሰኛ ማለት ብዙ ጊዜ ነግሬያቸዋል፣ ሱሰኛ ማለት የዝሙት ሱስ ያለበት በቃ ያለ ዝሙት መኖር አልችልም የሚል ሴሰኛ ይባላል። እንዲህ አይነቱ ሰው ንስሐ ካልገባ የእግዚአብሔርን መንግስት አይወርስም። ወይም ጣዖትን የሚያመልክ ይላል። እስከዛሬ ድረስ ጣዖት የሚሸጥባቸው ሀገሮች አሉ። ወደ ህንድ፣ ወደ ሩቅ ምስራቅ ብንሄድ ሰው ሁሉ የሚፈልገውን እንደ ልቡ ትርታ መርጦ ጣዖቱን ገዝቶ ወደ ቤቱ ይገባል። ጣዖት ይሄ ብቻ አይደለም፣ ድንጋይ ፈልጦ እንጨት አለዝቦ ማምለክ ብቻ አይደለም። ጣዖት ገንዘብም የኪስ ጣዖት የሚሆንበት ሁኔታ አለ። ስልጣን፣ ዝና፣ እነዚህ ሁሉ ጣዖት የሚሆኑበት ሁኔታ አለ። በአጠቃላይ ጣዖት ማለት ህይወት ሊኖረውም ላይኖረውም ይችላል፣ ግን እምነት፣ ተስፋ፣ ፍቅር የምንጥልበት ነገር ሁሉ ጣዖት ነው። ስለዚህ እንደዚህ አይነት ሰዎች ፈጥነው ንስሐ ካልገቡ የእግዚአብሔርን መንግስት አይወስዱ። ወይም አመንዝሮች ይላል ቀጥሎ። አመንዝሮች፣ አመንዝራ ሁለት ትርጉም አለው። የመጀመሪያው በእግዚአብሔር ላይ የሚያመነዝር እምነቱን ሃይማኖቱን የሚክድ በየሄደበት ስፍራ ሁሉ ሲመሰረት የሚኖር እንዲህ አይነቱ ሰው መንግስቱን አይወስድ። ወገኖቼ ክርስቲያን አድራሻ አለ። አድራሻው ማን ነው? አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው። አድራሻው ፍጹም አምላክ ፍጹም ሰው የሆነው የእግዚአብሔር ልጅ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ወገኖች መሰረታችን ይሄ ነው። ይሄንን መሰረቱን የሚተው አመንዝራ ይባላል። ያም ብቻ አይደለም፣ በትዳሩ ታማኝ ያልሆነ፣ ለቃል ኪዳኑ ታማኝ ያልሆነ አመንዝራ ይባላል። ባል ሚስቱ እያለች ወደ ሌላ የሚሄድ ከሆነ፣ ሚስት ባሏ እያለ ወደ ሌላ የምትሄድ ከሆነ አመንዝራ ይባላል። እንደዚህ አይነት ሰዎች ንስሐ ካልገቡ እግዚአብሔርን መንግስት አይወርሱ። ወይም ይላል ቀላጮች፣ ወይም ከወንድ ጋር ዝሙት የሚሰሩ። ይሄ ቀላጭ የሚለውን ቃል መጽሐፍ ቅዱስ መዝገበ ቃላት ላይ ስታዩት ወንድ አገረድ ብሎ ይተረጉማል። ወይም ከተመሳሳይ ጾታ ጋር ዝሙት የሚፈጽም ማለት ነው። ወንድ ሆኖ ግን የወንድን ዘር የሚቀበል ማለት ነው። ወይም ግብረ ሰዶማዊ እንደ ማለት ነው። ወገኖች እንዲህ አይነት ኃጢአት የሚሰራ ሰው እግዚአብሔር ቃል እንደሚናገር ንስሐ ካልገባ መንግስቱን አይወርስም። ዛሬ ይህንን ኃጢአት በምድራችን ላይ በነፃነት እንዲፈጽሙ የሚታገሉ ሰዎች አሉ። በሰዶምና በገሞራ ላይ እሳት ያወረደ አምላክ ዛሬ እሳት የለውም ወይ? ወገኖቼ እግዚአብሔር አይፈርድም ወይ? ልክ እንደ ሰዶምና እንደ ገሞራ ከላይ ከሰማይ እሳት እንዲወርድ አትጠብቁ። ጦርነትም እሳት ነው፣ ረሃብም እሳት ነው፣ ቸነፈርም እሳት ነው። ይህንን እሾ መድኃኔዓለም ከሀገራችን ይንቀልልን በእውነት። ኢትዮጵያ የሚያምርባት እጆቿን ለእግዚአብሔር ስትዘረጋ ነው። ኢትዮጵያ የሚያምርባት ለእግዚአብሔር ስትንበረከት ነው። መንፈሳዊነት ነው የሚያምርባት ወገኖች። ወይም ሌቦች፣ ሌብነትን ወገኖች ከባድ ነው። ምክንያቱም የአንድን ሰው ገንዘቡን ንብረቱን ስንወስድበት በገንዘብ ውስጥ ብዙ ነገር አለ። ድካሙ አለ፣ ላቡ አለ፣ ትዕግስቱ አለ፣ ጽናቱ አለ፣ ደሙ አለ። ይሄንን ነገር ሁሉ ነው የምንወስድበት። የሌብነት ልምድ ያለባቸው ሰዎች ንስሐ ካልገቡ እግዚአብሔርን መንግስት አይወርሱም እያለ ነው። ወይም ገንዘብን የሚመኙ፣ በሌላም ቦታ ገንዘብን መውደድ የኃጢአት ሁሉ ስር ነው ይላል። ብዙ ሰዎች ከእግዚአብሔር ቤት የራቁት በምን ይመስላቸዋል? በእግዚአብሔር ላይ በጠላትነት የተነሱት በምን ይመስላቸዋል? በገንዘብ ጉዳይ ነው። በእርግጥ እግዚአብሔር ይባርካል፣ እግዚአብሔር ገንዘብን ይሰጣል እኮ። ግን በመንፈሳዊነት ካልያዝነው ገንዘባችንን መጥፊያችን ነው የሚሆነው። እግዚአብሔር ለሶስት ነገር ገንዘብን ይሰጣል። የመጀመሪያው ለራሳችን እንድንጠቀምበት፣ ሲርበን እንድንበላ፣ ስንታመም እንድንታከም፣ ለራሳችን እንድንጠቀም ገንዘብን ይሰጣል። ሁለተኛው አስራትን እንድናወጣ ነው። የእግዚአብሔር ወንጌል እንዲሮጥ፣ ቤተክርስቲያን እንዲታነጽ፣ አገልጋዮች እንዳይቸገሩ አስራትን እንድናወጣ እግዚአብሔር ገንዘብን ይሰጣል።
በሶስተኛ ደረጃ ደግሞ ድሆችን እንድናስብ ምስኪኖችን እንድናስብ ለነሱ የሚቆረስ ማንነት እንዲኖር እግዚአብሔር ገንዘብ ይሰጣናል። ይሄ ዓላማ ካልገባን ግን እንጠፋበታለን ከመንግስቱም ያፈናቀለናል። እግዚአብሔር ይርዳን በእውነት። ወይም ሰካራሞች ሰካራም እግዚአብሔር መንግስት አይወርስም። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ነው የሚለው። ምክንያቱም ሰው የተሞላው ነው የሚያወጣው። መጠጥን የተሞላ ሰው የሚያወጣው መጠጡን ነው። ዝሙትን ነው የሚያወጣው። ጥሚያን ነው የሚያወጣው። ስድብን ነው የሚያወጣው። መንፈስ ቅዱስ የተሞላ ሰው ግን የሚያወጣው ቃሉን ነው። የሚያወጣው ክርስቶስን ነው ወገኖች። ስለዚህ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ሰካራሞች የእግዚአብሔር መንግስት ምን አይሉም አይወርሱም ይላል። ወይስ ተሳዳቢዎች ወገኖቼ፣ ስድብ የሚያረክስ ነው። ደቀ መዛሙርቱ እጃቸውን ሳይታጠቡ ሲበሉ ፈሪሳውያን ተቆጡ አይደል? የአባቶቻችንን ወግ እንዴት ይጥሳሉ? እንዴት እጆቻቸውን ሳይታጠቡ ይበላሉ ብለው ጌታችንን ጠየቁት። ጌታ ምንድን ነው ያለው? ወደ አፍ የሚገባ ሳይሆን ከአፍ የሚወጣ ነው የሰውን ልጅን የሚያረክሰው። እሱ ምንድን ነው አለ? ስድብ፣ ዝሙት፣ ይሄ ነው የሚያረክሰው አለ። አያችሁ፣ ስለዚህ ስድብ ሰውነትን ያረክሳል። ዛሬ በስድብ እግዚአብሔርን እናገለግላለን የሚሉ እኮ አሉ አይደል? በስድብ እግዚአብሔር ግን በስድብ አይከብርም ወገኖች። እግዚአብሔር የሚከብረው በጽድቅ ነው። እግዚአብሔር የሚከብረው በእውነት ነው። ስለዚህ ተሳዳቢዎች እግዚአብሔር መንግስት ምን አይሉ አይወርሱም። ወይም ነጣቂዎች የእግዚአብሔር መንግስት አይወርሱም ይላል። ነጣቂዎች የሰውን ድካም የሰውን ላብ የሚነጥቁ ታዲያ ዝቅ ብሎ ቁጥር 11 ላይ ምን ይላል? ከእናንተ አንዳንዶች እንደነዚህ ነበራችሁ፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላል። ስለዚህ የቆሮንቶስ ምዕመናን እንደዚህ አይነት ህይወት ነበራቸው። አሁን የዘረዘርኩላችሁ ከላይ እንዲህ አይነት ማንነት ነበራቸው፣ ግን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም በአምላካቸው መንፈስ ምን አሉ? ታጠቡ፣ ተቀደሱ፣ ጸደቁ። ስለዚህ ከነዚህ ከተላላቅ ኃጢአት ድነው እንዴት በዚህ በትናንሽ ጉዳይ፣ በትዳር ጉዳይ፣ እርስ በርስ በመካሰስ ጉዳይ እንዴት ትሰናከላላችሁ እያለ ነው ሐዋርያው ቅዱስ ጳውሎስ። ከትልቁ ነገር ድነዋል። ዝቅ ብሎ ምን ይላል? ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም። ሁሉ ተፈቅዶልኛል፣ በእኔ ላይ ግን አንድ ነገር እንኳን አይሰለጥንብኝም ይላል። ሁሉ ተፈቅዶልኛል ሲል ኃጢአትንም ጭምር ነው እንዴ? አይደለም። ኃጢአት ሳይሆን ግን የማይጠቅም ነገር አለ። መልካምም ሆኖ ግን ደግሞ የማይጠቅም ነገር አለ። ለምሳሌ ኳስ ማየት ኃጢአት አይደለም፣ ግን ኳስ ማየቴ መጽሐፍ ቅዱስ እንዳላነብ የሚጋፋኝ ከሆነ፣ እንዳልጸልይ ጊዜን የሚጋፋኝ ከሆነ አይጠቅምም። መጠጥም ቢሆን ራሴን ገዝቼ ጥቂት መጠጥ ብጠጣ ኃጢአት ነው እንዴ? አይደለም፣ ግን አይጠቅመኝም እያለ ነው። አያችሁ፣ ኃጢአት ሳይሆን ግን የማይጠቅም ብዙ ነገር አለ። በተለይ በመንፈሳዊ ሕይወታችን እንድንዝል በሚያደርጉን ምክንያቶች ወገኖቼ ልንቆጭ ይገባል። ብዙ ሰዓት አውርተን ግን ለጸሎት ጊዜ ከሌለን፣ ረጅም ሰዓት ፊልም አይተን ኳስ አይተን ቃሉን ለማንበብ ጊዜ ካጠረን ራሳችንን ልንወቅስ ይገባል። ስለዚህ ሁሉ ተፈቅዶልኛል፣ ነገር ግን ሁሉ አይጠቅምም ይላል ሐዋርያው ቅዱስ ጳውሎስ። በአንዳንድ ድግስ እንኳን ስትሄዱ የተደረደረውን ምግብ እንዳለ ታነሳላችሁ? የሚጠቅማችሁን ነው የምታነሱት አይደል? በመንፈሳዊ ህይወትም ልክ እንደዚህ ነው ወገኖች። ኃጢአት ያልሆኑ ግን ደግሞ የማይጠቅሙ አሉ። ሁሉ ተፈቅዶልኛል፣ በእኔ ላይ ግን አንድ ነገር እንኳን አይሰለጥንብኝም ይላል። አይሰለጥንብኝም ሲል ምን ማለቱ ነው? ሱስ አይሆንብኝም ማለቱ ነው ወገኖቼ። ዛሬስ ሱስ የሆነብን ነገር ምንድን ነው?
لك ساعاتو سيدرس يمدولب كريستيان من سوس يوربتا يبا موجه زكبلو ما بلو ودنو هودم لما بلو زيابي هيرجن هننن ياننن ياتفاتوالنا بزي بكورونتوس كتما عند بابا نبر من يميل بابا ما بلو ودنو هودم لما بلو يميل بابا نبر يكورونتوس ممنال ይህንን ቃል የሚጠቀሙበት ምክንያት አላቸው ስጋ ለዝሙት ነው ዝሙትም ለስጋ ነው የሚል አመለካከት ስላላቸው ሐዋርያው ቅዱስ ጳውሎስ ግን ይህንን ነገር ሲቃወማቸው እናያለ ዝቅ ብሎ ምን ይላል መብል ለሆድ ነው ሆድም ለመብል ነው ካለ በኋላ እግዚአብሔር ግን ይህንንም ያንንም ምን ይለዋል ያጠፋዋል ሁለቱም ይጠፋሉ መንግስቱን አይወርሱም ስጋ ግን ለጌታ ነው እንጂ ለዝሙት አይደለም ጌታ ለስጋ አያችሁ ስለዚህ ስጋ ለማን ነው ለዝሙት አይደለም ስጋ ለጌታ ነው ስጋ ለጌታ ነው የተባለው ለምንድን ነው አንደኛ የፈጠረው እሱ ነው ሁለተኛ ደግሞ መልኩን አርግፎ ደሙን አፍስሶ በመስቀል ላይ ሙቶ የዋጀው የገዛው ነው ስጋ ስጋ የኛ አይደለም ወገኖች የእግዚአብሔር ነው ስለዚህ በእንዲህ አይነት መልኩ ይሄ አባባላቸው ቅዱስ ጳውሎስ ይቃወምና ያለ ቁጥር 14 ላይ እግዚአብሔርም ጌታንም ማስነሳ እኛንም ባይኑ ያስነሳናል ይላል እዚህ ጋር ምስክረ ስላሴ እየተናገረ ነው እግዚአብሔር ማንን አስነሳ ነው የሚለው ጌታን ወይም ክርስቶስን አስነሳ በሌላ ቦታ ስታዩ ጌታችን ኢየሱስ ክርስቶስ በስልጣኑ ነፍሱን ከስጋው እንደሚለይ ድጋሜ ደግሞ እንደሚያዋሃድ በስልጣኑ ከሙታን መካከል እንደሚነሳ ተናግሯል በሮሜ መልእክት ምዕራፍ 4 ቁጥር 1 ላይ ደግሞ በመንፈስ ቅዱስ እንደተነሳ ይናገራል ስለዚህ አብም ማስነሳ ወልድም በራሴ ስልጣን እንደነሳለው ቢል መንፈስ ቅዱስም ማስነሳ ቢል አይጋጭም ምክንያቱም በስልጣን በፈቃድ በመለኮት ስላዘዘን ስለሆነ አንድ ስለሆነ ጌታን እንዳስነሳ እኛንም ምን ይለናል እግዚአብሔር ያስነሳናል ይሄ ስጋ ትንሳኤ ያስፈልገው ለምን ይመስላችኋል? ክርስቶስ ስለሞተለት ነው። ክርስቶስ ስለሞተለት ይሄ ስጋ በስብሶ አይቀርም። ስለዚህ በትንሳኤ ጉባኤ ቀጠሮ ተይዞለታል። ስጋችን እንደሚነሳ። ያን ብቻ አይደለም ከኃጢአት ከወደቀ አስተሳሰብ እግዚአብሔር ጌታን እንዳስነሳኛንም እንደሚያስነሳ ሐዋርያው ቅዱስ ጳውሎስ በዚህ ክፍል ላይ ሲናገር እናየዋለን። ስጋችሁ የክርስቶስ ብልቶች እንደሆነ አታውቁም ምን እንግዲህ የክርስቶስን ብልቶች ወስጄ የጋለ ሞታ ብልቶች ላድርጋቸውን አይገባም አያችሁ ዝሙት ከባድ የሚያደርገው ይሄ ነው ስጋችን የማን አካል ነው የማን ብልት ነው የክርስቶስ አካል ነው አንድ ሰው አምሮ ሲጠመቅ በክርስቶስ አካል ውስጥ ይጨመራል ስለዚህ ይሄንን አካል ይሄንን አካል ለጋለ ሞታ እንዴት አሳልፍ ይሰጣለው ይያረግ ዝሙትን ከባድ የሚያደርገው በክርስቶስ አካል ላይ ስለምናምጽ ነው ወገኖች ወይስ ከጋለ ሞታ ጋራ የሚተባበር አንድ ስጋ እንዲሆን አታውቁምን ሁለቱ አንድ ስጋ ይሆናሉ ተብሏልና ልብ አድርጉ አንድ ወንድና አንድ ሴት ህብረት ሲያደርጉ እንዲሆናሉ አንድ አካል ይሆናሉ አንድ ስጋ ይሆናሉ ለዛ እኮ ነው ባል ተበድሮ እዳውን ሳይከፍል ቢሞት ሚስት ትጠየቃለች ሚስት ተበድራ እዳውን ሳትከፍል ብትሞት ባል ይጠየቃል ለምን አንድ አካል ስለሆነ ስለዚህ አንድ ሰው ከጋለ ሞታ ጋራ ህብረት ካደረገ ስንት ይሆናል አንድ ይሆናል ስለዚህ የሚካፈለው ነገር አለ መርገሙን ይካፈላል አጋንንቱን ይካፈላል አንዳንዶች አጋንንትን የሚካፈሉ አሉ ህብረት ሲያደርጉ አንዳንዶች በዘር የሚወርደውን መርገም የሚካፈሉ አሉ አንድ መሆን ትርፍንም ኪሳራንም እንድንካፈል አድርገናል ወገኖች ቤተክርስቲያናችን ለዛ ነው ከማያምኑት ሰዎች ጋር ጋብቻ እንዳንፈጽም የምትመክረን ለዛ ነው ምክንያቱም መከፋፈል አለ ወገኖች ከጌታ ጋር የሚተባበር ግን አንድ መንፈስ ነው ከዝሙት ሽሹ ሰው የሚያደርገው ኃጢአት ሁሉ ከስጋው ውጪ ነው ዝሙትን የሚሰራ ግን በገዛ ስጋው ላይ
ኃጢአት ይሰራል። ስለዚህ ከዝሙት ምን ማድረግ ያስፈልጋል? መሸሽ ይገባል። ቁማቹ ተደራደሩ አይደለም የሚለው ሽሹ። ልክ ዮሴፍ እናደረገው ዮሴፍ ልብሱን ጨርቁን ጥሎ ነው የሸሸው። አዎ አንዳንድ ሰው ጨርቁን ለመውሰድ ሲመለስ በዛው ይቀራል። አንዳንድ ሰው ገንዘቡን ለመውሰድ ሲመለስ በዛው ይቀራል። ግን ከገንዘብ ነፍስ አይበልጥም ወይ? ከጨርቅ ነፍስ አይበልጥም ወይ? ወገኖች ሽሹ ነው የሚለው። ምክንያቱም ሰው ኃጢአትን ሲሰራ ከስጋው ውጪ ያደርጋል። ዝሙትን የሚፈጽም ግን በገዛ ስጋው ላይ ምን ያደርጋል? በገዛ ስጋው ላይ ይበድላል፣ ኃጢአትን ይሰራል እያለ ነው ሐዋርያው ቅዱስ ጳውሎስ። ስለዚህ ወገኖች ቁሞ መደራደር አያስፈልግም፣ መሸሽ ነው የሚያስፈልገው። እኛ እንኳን እዚህ አሁን ከመካከላችን አንድ ነገር ቢፈነዳ አንሸሽም እንዴ? በስጋችን በሚፈነዳው ነገር ላይ እንሸሻለን። በነፍሳችን በሚፈነዳው ነገር ላይ ለምንድን ነው የማንሸሸው? አንዳንድ ኃጢአቶች በመሸሽ ነው የምናሸንፈው። ስለዚህ ወደ ዋናው ዝሙት የሚወስደንን ምክንያት መሸሽ አለብን፣ መራቅ አለብን፣ መታቀብ አለብን። ምክንያቱም አንድ ጊዜ የምንፈጽመው ስህተት እድሜ ልካችንን የሚቀጥል ነው። ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? የተቀበልነው ነው ስጋችን፣ አደራ ነው ስጋችን። ይሄ ስጋችን የእግዚአብሔር ማደሪያ ነው፣ የመንፈስ ቅዱስ ማደሪያ ነው እያለ ነው። እንደውም አንድ አባት ምን ብለዋል? ቤተ መቅደስ ሁለት ነገር ያስፈልገዋል አለ። የመጀመሪያው ምንድን ነው? ንጽህና። ቤተ መቅደስ ንጽህና ያስፈልገዋል። ሁለተኛው ደግሞ ጸጥታ ያስፈልገዋል። ቤተ መቅደስ የሰው ልጅም ቤተ መቅደስ ነው፣ ሕያው ቤተ መቅደስ ማኅደረ ሥላሴ ማኅደረ እግዚአብሔር ነው። ስለዚህ የመጀመሪያው ንጽህና ያስፈልገዋል። ከእግዚአብሔር በአደራ መልክ የተቀበለውን ስጋ በንጽህና መጠበቅ አለበት። ሁለተኛስ ሰላም ያስፈልገዋል። ጽሞና ተዘክሮ ያስፈልገዋል። ወገኖች ክርስቶስ የሞተው ለሰሎሞን ቤተ መቅደስ እንዳይመስላቸው፣ ለዚህ ለሰውነታችን ቤተ መቅደስ ነው። ቤተ መቅደስ ሲቆሽሽ የማያዝን ማን ነው? ይሄ የገዛ ሰውነታችንን ሲቆሽሽ ወገኖች ልናዝን ይገባል። ልንጸጸት፣ ልንቆጭ፣ ንስሐ ልንገባ ይገባል። በመጨረሻ ምን ይላል ሐዋርያው ቅዱስ ጳውሎስ ክፍሉን ሲዘጋ? በዋጋ ተገዝታችኋልና ለራሳችሁ አይደላችሁ። ስለዚህ በስጋችሁ እግዚአብሔርን አክብሩ። በዋጋ ነው የተገዛችሁት። የተገዛ ነገር ደግሞ ለራሱ አይኖርም። አንድ ዕቃ እስክትገዙት ድረስ ለካምፓኒው ነው፣ ለድርጅቱ ነው። ከገዛችሁት በኋላ ግን ለእናንተ ነው የሚኖረው አይደል? ያ እኛም ልክ እንደዚሁ ነን። ክርስቶስ በደሙ ገዝቶናል። በገንዘብ አይደለም፣ በወርቅ አይደለም፣ በከበረ ማዕድም አይደለም። በወርቀ ደሙ ደሙን ጠብ አድርጎ ነው የገዛን። ስለዚህ ለራሳችን አይደለንም፣ ተገዝተናል። የተገዛ ደግሞ ለገዛው ይኖራል። ስለዚህ ሐዋርያው ቅዱስ ጳውሎስ በስጋችሁ ማንን አክብሩ? እግዚአብሔርን አክብሩ። ንጽህናን በመጠበቅ ከዝሙት በመራቅ እግዚአብሔርን አክብሩ ይላል። በዓለም ላይ በዋናነት የሰውን ልጅን የሚያዋርደው ሁለት ነገር ነው። የመጀመሪያው ስካር ነው፣ ሁለተኛው ደግሞ ዝሙት። ስለዚህ ለሰላማችሁ ስትሉ፣ ለክብራችሁ ስትሉ፣ ለህሊናችሁ ስትሉ፣ ለስማችሁ ስትሉ፣ ለነፍሳችሁ ስትሉ፣ ለእግዚአብሔር ስትሉ ወገኖች በስጋችን እግዚአብሔርን ማክበር ግድ ይለናል። እግዚአብሔር ይህንን ማንነት ለሁላችን ይስጠን። በምዕራፍ 6 ላይ እንግዲህ ይህንን ነው የሚነግረን ቅዱስ ጳውሎስ። በምዕራፍ 7 ደግሞ በሚቀጥለው ሳምንት የቆሮንቶስ ምዕመናን የጠየቁት ጥያቄ አለ፣ ስለ ትዳር የጠየቁት አለ እና በአጠቃላይ ለሚጠይቁት ጥያቄ መልስ ሲሰጥ ነው የምናየው። ያንን በሚቀጥለው ሳምንት እናያለን። በትንሹ ጊዜያችን የመከረን አምላክ እግዚአብሔር ስሙ የተመሰገነ ይሁን።